ተመልከተው። የኤርትራ ምሁራን የኢሳያስ መንግስት እንዲገለበጥ ጠየቁ። በውጭ ሀገራት የሚኖሩ ኤርትራውያን ከሁለት ሳምንታት በፊት በኬንያ ተገናኝተው ስለ ሀገራቸው ወቅታዊ ሁኔታ ሲመክሩ መሰንበታቸውን ዜና ዘግቧል። ከኢትዮጵያ ጋር ሰላም ከወረደ ወዲህ ስላለው የኤርትራ ውስጣዊ ሁኔታ የተነጋገሩት ምሁራኑ ከኢትዮጵያ ጋር የተደረገው ስምምነት ዘግይቶ የተፈጸመ ቢሆንም እንዳስደሰታቸው ተናግረዋል። ስምምነቱ ጥሩ ነበር ቢባልም በኤርትራ ውስጥ ግን ምንም ለውጥ አለመምጣቱን ያስታወሱት ምሁራኑ እንዲያውም በየቀኑ የሚፈልሰው የስደተኛ ቁጥር ተባብሶ ከስምምነቱ በፊት ከነበረው በሶስት እጥፍ ጨምሯል ብለዋል። እንደ ምሁራኑ ከሆነ ለስደተኞቹ ቁጥር መጨመር ምክንያት የሆነው ኤርትራውያን በኢሳያስ አፈወርቂ ተስፋ መቁረጣቸው ነው ብለዋል ምሁራኑ። እንደ ምሁራኑ እምነትም የኤርትራውያኑ ስደት ሊቆም የሚችለው በሀገሪቱ አስቸኳይና ስር ነቀል ለውጥ ሲደረግ ሲሆን ፕሬዝዳንት ኢሳያስ ለውጡን ለማምጣት የማይችሉ በመሆናቸው መንግስታቸው ሊወርድ ይገባልም ብለዋል። የኤርትራ ጦር ሰራዊት አባላት አቶ ኢሳያስ አፈወርቂን በሰላማዊ መንገድ ከስልጣን ለማስወረድ በቁርጠኝነት መቆም ይገባቸዋልም ብለዋል ምሁራኑ። በኤርትራና በኢትዮጵያ መካከል ስምምነት ከተፈረመ በኋላና ድንበሩ በተከፈተ የመጀመሪያው ሳምንት 10,000 የሚጠጉ ኤርትራውያን በኢትዮጵያ የስደተኞች ካምፕ መመዝገባቸው ይህ የከፋውን ሀቅ ያሳያል ሲሉ ምሁራኑ በስብሰባቸው ላይ በሰፊው መክረውበታል። ይህ የሚያሳየው አሉ አንድ ምሁር፣ በኤርትራ ውስጥ ያለው የፖለቲካና ኢኮኖሚ ሁኔታ ህዝቡን ለመሰደድ እንዳስገደደው ነው ብለዋል። የዶክተር አብይና የኢሳያስ ስምምነት ይዘት ምን እንደሆነ ባለመታወቁ ኤርትራውያኑ ለወደፊቱ ምን ይፈጠራል በሚል ስጋት ላይ ጥሏቸዋል ያሉት ምሁራኑ ሁለቱም መሪዎች ወዳጅ ያደረጓቸው የገልፍ ሀገራት ለቀጠናው ሰላም ደንታ የሌላቸውና በሰብአዊ መብት ረገጣ ረጅም ታሪክ ያላቸው ናቸው ሲሉ ምሁራኑ ጠቅሷል። ምሁራኑ በኢትዮጵያና በኤርትራ መካከል የተካሄደው ጦርነት የሁለቱንም ሀገራት ህዝቦች ጎዳ ነበረ የሚሉት ምሁራኑ ለብዙዎች ሞትና መፈናቀል ምክንያት የሆነው የድንበር ግጭት ግልጽነት በተሞላው መልኩ ተጣርቶ ውዝግቡ ሊፈታ ይገባል ሲሉ ምሁራኑ ተናግሯል። አሁን የሁለቱን ሀገራት ድንበር ማካለል ቅድሚያ የሚሰጠው ጉዳይ አይደለም የሚሉት ኢሳያስ አፈወርቂ በዚህ አቋማቸው አሁንም ስህተት ላይ እንዳይወድቁ ያሰጋል ብለዋል ሲል ኢትዮጵስ በዘገባው አትቷል።